እሺ ከዚህ በፊት በነበረ ቪዲዮ ስለ ስኩዌር ሩት ወይም ደግሞ ራዲካል ተመልክተናል። በስኩዌር ሩት ውስጥ ወይም ደግሞ ራዲካል ውስጥ የሚቀመጡ ቁጥሮች ውጤታቸው ስንት ነው ብለን ስናስብ የምናደርገው ምንድነው? ቁጥሮች የትኛው ቁጥር እርስ በርሱ ቢባዛ በራዲካል ውስጥ ያለውን ቁጥር ይሰጠኛል ወይም ደግሞ የትኛውን ቁጥር በሁለት ባረባው ነው በራዲካል ውስጥ ያለውን ቁጥር የሚሰጠኝ ብዬ ሳስብ የማገኘው ዋጋ እንደሆነ ተመልክተናል። ነገር ግን ሁሉ ጊዜ በራዲካል ውስጥ የሚቀመጡት ቁጥሮች እርስ በርስ ሲባዙ ያንን ቁጥር የሚሰጥ ሙሉ ቁጥር ላይኖር ይችላል። ለምሳሌ ምን እንበል square root of 9 ወይም ደግሞ የ9 square root ከዚህ በፊት በተመለከትነው መሰረት መልሱ 3 ነው የሚሆነው። ይሄ ማለት 3 ሲባዛ በ3 9 ስለሚሰጠኝ ወይም ደግሞ 3 ርቢ 2 ብለን ያለው ማለት ነው። ነገር ግን ሁሉ ጊዜ በራዲካል ውስጥ የሚቀመጡ ቁጥሮች እንደዚህ ሙሉ ቁጥር እርስ በርሱ ሲባዛ ወይም ደግሞ በሁለት ሲራባ በራዲካል ውስጥ ያለውን ቁጥር የማይሰጥበት እድል ይኖራል። እዚሁ ላይ ብንመለከት ለምሳሌ ራዲካል 10 ብለን ብንል የትኛው ሙሉ ቁጥር ከአስርዮሽ ወይም ደግሞ ከክፍልፋይ ከዴሲማልስ ወይም ደግሞ ከፍራክሽን ቁጥሮች ውጪ እርስ በርሱ ሲባዛ 10 የሚሰጠን ወይም ደግሞ በሁለት ብናረባው 10 ሊሰጠን የሚችል ሙሉ ቁጥር የለም። ስለዚህ እነኚህን አይነት ስኩዌር ሩትስ ምን እንላቸዋለን? ነን ፐርፌክት ሩትስ እንላቸዋለን። ነን ፐርፌክት ሩትስ እንላቸዋለን። በዛው ልክ ይሄኛው ደግሞ ምን ይሆናል? ፐርፌክት ሩት ነው። ያ ማለት እርስ በርሱ ሲባዛ በራዲካል ውስጥ ያለውን ቁጥር ያ ማለት 9ን ሊሰጠን የሚችል ቁጥር አለ። ያም ቁጥር ማን ነው? 3 ሆኖ ስላገኘ ነው ማለት ነው። ስለዚህ ይሄንን ፐርፌክት ሩት እንለዋለን። አሁን ፐርፌክት ሩቶች ሲሆኑ ቀላል ነው። ከዚህ በፊት የተከተልነውን የሂሳብ ስሌት የተከተልን እናሰላለን። ነገር ግን ኢምፐርፌክት ሩትስ ወይም ደግሞ ነን ፐርፌክት ሩትስ ለምሳሌ እንደ ራዲካል 10 ሲሆን ምን እንበል እንዴት አድርገን እናስላ ብለን ስናስብ አሁን ወደምናያቸው ምሳሌዎች እንመጣለን። የዚህ ቪዲዮ ወይም የዚህ ትምህርት የዛሬው ትምህርት አላማ እንደዚህ ነን ፐርፌክት የሆኑ ሩቶችን ውጤቶቻቸው ምን ሊመስሉ እንደሚችሉ መገመት ነው። ቁጥሩን ልክ እንደ ካልኩሌተር ላይ እንደምናገኘው ቁጥር በጣም ትክክል የሆነ ማለት ለምሳሌ በነጥብ ቤት 7.2 8.123 እንደዚህ አይነት የሆነ ቁጥር እንኳን ባይሆን በየትኛዎቹ ሆል ነምበር ወይም ደግሞ በየትኛዎቹ ሙሉ ቁጥሮች መካከል ነው የዚህ ስኩዌር ሩት ውጤት የሚለውን መገመት እንድንችል የሚያስችለን መንገድ ነው ዛሬ ማሳያችሁ። ስለዚህ አንድ ነን ፐርፌክት ሩት እንውሰድና ምሳሌ እንመልከት። ለምሳሌ ምን እንበል ስኩዌር ሩት ኦፍ 32 እንውሰድ ወይም የ32 ስኩዌር ሩት። 32 ራዲካል ውስጥ ወይም ደግሞ ስኩዌር ሩት ውስጥ ያለው ቁጥር ነው። የትኛውም ሆል ነምበር ወይም ደግሞ የትኛውም ሙሉ ቁጥር እርስ በርሱ ሲባዛ ወይም ደግሞ በሁለት ሲራባ 32 ሊሰጠኝ አይችልም። ለዛም ነው ይሄንን ስኩዌር ሩት ነን ፐርፌክት ሩት ብለን ያለው። ስለዚህ እንዲህ አይነት ሂሳብ ስኩዌር ሩት ውስጥ ያሉ ቁጥሮች ሲገጥሙን ምን እናደርጋለን? ከስኩዌር ሩት ውስጥ ያለው ቁጥር 32 በታች ሆኖ ቀጥታ ከሱ በታች ሆኖ ፐርፌክት ስኩዌር ሊሰጠኝ የሚችለው ቁጥር የትኛው ነው ብለን ነው የምናስበው። ስለዚህ ምን ላለሁኝ 31 30 29 28 27 እነኚህ ፐርፌክት ስኩዌሮች ናቸው ወይ? ያ ማለት እርስ በርሱ ሲባዛ ሆል ነምበር ሆኖ ሙሉ ቁጥር ሆኖ እርስ በርሱ ሲባዛ እነኚህን 27ን 28ን የሚሰጠኝ ቁጥር አለ ወይ ብያስባለሁ? የለም። ስለዚህ እስካገኝ ድረስ ወርዳለሁ ወደ ታች 26 25 እያልኩ ሄዳለሁ። 25 ላይ ስደርስ 5ን አገኛለሁ። ያ ማለት 5 ሲባዛ በ5 ወይም ደግሞ 5 ርቢ 2 25 ይሰጠኛል። ስለዚህ 25 5 ቁጥር ስኩዌር ማን ነው ፐርፌክት ስኩዌር ነው ማለት ነው። ስለዚህ ምን አደርጋለሁኝ? ይሄንን በዚህ መልኩ ጽፋለሁ። ከበታቹ አደርግና 5 ያንሳል ከስኩዌር ሩት ኦፍ 32 ብዬ ጽፋለሁ። ከዛ በተመሳሳይ አሁንም ከበላዩ ደግሞ ያለ ከ32 በላይ ያለ ፐርፌክት ስኩዌር ሩት
ቀጣዩ ፐርፌክት ስኩዌር ሩት የትኛው ነው ብዬ እንደዚሁ መፈለግ ጀምራለሁ። 33 34 35 36 እያልኩ ሄዳለሁ። ሲሄድ እነ 34 35 ፐርፌክት ስኩዌር ሩት አይደሉም፣ ምክንያቱም የትኛውም ሆል ነምበር እርስ በርሱ ሲባዛ 35ን ወይም 34ን አይሰጠኝም። 36 ግን ይሰጠኛል፣ ምክንያቱም 6 ሲባዛ በ6 ወይም ደግሞ 6 ርቢ 2 36 ስለሆነ። ስለዚህ ምን አደርጋለሁኝ? ይሄንን በዚህ መልኩ እንደዚህ አድርጌ ጽፋለሁ፣ 6 ብዬ ጽፋለሁ። ከዛ እነኚህን በሙሉ ስኩዌር አድርጌ አወርዳቸዋለሁ ወደ ታች በደንብ ልዩነቱን እንድናስተውል። ስኩዌር 2 32 ስኩዌር ሲደረግ ራሱ 32 ይሆናል። ከዛ ደግሞ እንደዚሁ ይሄ 6 ስኩዌር እናደርጋለን። አሁን ይሄ ማለት ምን ማለት ነው? 5 ስኩዌር 2 ማለት 25 ነው። 25 ከ32 ያንሳል። እንደገና ደግሞ ከ36 ያም ማለት 6 ሲባዛ በ6 36 ነው፣ ከሱ ይበልጥ 36 ከ32 ይበልጣል። ስለዚህ አሁን ይሄ የሚነግረን ነገር ምንድነው? የ32 ስኩዌር ሩት ፐርፌክት ሩት ሆኖ ይሄ ነው የምንለው ሆል ነምበር ወይም ቁጥር ባይኖረውም፣ ነገር ግን በምን እና በምን ሙሉ ቁጥሮች መካከል ውጤቱ ሊሆን እንደሚችል መገመት እንችላለን። ያም ማለት ምንድነው? አምስት በአምስት እና በስድስት መካከል እንዳለ መገመት እንችላለን። ስለዚህ አምስት ነጥብ እንደዚህ ነው ማለት እንችላለን። በግምት ደረጃ አምስት ነጥብ ሁለት ሊሆን ይችላል፣ አምስት ነጥብ ሶስት ሊሆን ይችላል፣ አምስት ነጥብ አራት ሊሆን ይችላል። ከግራና ከቀኝ ካለው ፐርፌክት ስኩዌር ጋር ያለውን ርቀት ኢቭን በመመዘን ከግራም ከቀኝም ካለው ጋር በመመዘን የትኛው አካባቢ ቁጥሩ ሊሆን እንደሚችል ማየት እንችላለን። ነገር ግን በሆል ነምበር ወይም ደግሞ በሙሉ ቁጥር ደረጃ በአምስት እና በስድስት መካከል እንዳለ መገመት እንችላለን ማለት ነው። ሌላ ተጨማሪ ምሳሌ እንመልከት። እንደዚሁ ለምሳሌ ምን እንበል? ስኩዌር ሩት ኦፍ 55 እንውሰድ። የ55 ስኩዌር ሩት ይህም ነን ፐርፌክት ሩት ነው። የትኛውን ቁጥር እርስ በርሱ ሲባዛ 55 ሊሰጠኝ አይችልም። ስለዚህ ምን አደርጋለሁ? ከ55 በታች ያለ ፐርፌክት ስኩዌር ሩት የትኛው ነው ብዬ ወርዳለሁ እና 54ን 53ን 52ን እያልኩኝ ወደ ታች ወርዳለሁ። ሲሄድ የማገኘው ፐርፌክት ሩት 49 ነው። ያም ማለት 7 ስኩዌር ማለት ነው የማገኘው። ስለዚህ እሱን እዚህ ጋር እንደዚህ አድርጌ ጽፈዋለሁ። 7 ያንሳል ከስኩዌር ሩት ኦፍ 55 ላለውኝ። እንደዚሁ ቅድም እንዳደረግ ነው ወደ ላይም ከ55 ቀጥሎ እነ 56 57 58 እያለን ፐርፌክት ስኩዌር ሩት የሚያስገኘኝን ሆል ነምበር እስካገኝ ድረስ ወይም ሙሉ ቁጥር እስካገኝ ድረስ ቀጥላለሁ። ስለዚህ የዛን ሰዓት ማንን አገኛለሁ? 8ን አገኛለሁ። ምክንያቱም 8 ሲባዛ በ8 64 ስለሆነ፣ ስለዚህ ከስኩዌር ሩት ኦፍ 55 8 ይበልጣል ብዬ እንደዚህ ጽፋለሁ። ከዛ ቅድም እንዳደረግኩት ምን አደርጋለሁ? 7 ስኩዌር ማለት እንደዚህ ይሆናል። 7 ስኩዌር ከዛ ይሄ ከስኩዌር ሩት ሲወጣ ስኩዌር ሳደርገው 55 ይሆናል። ከዛ ደግሞ ይሄኛውም እንደዚሁ 8 ስኩዌር ይሆናል። ይሄ ማለት 49 ነው። 7 ሲባዛ በ7 ከዛ 55 ደግሞ እንደዚሁ 55 እንደዚሁ አደርጋለሁኝ። ከዛ ይሄኛው 64 ይሆናል። 49 55 ያንሳል፣ 64 ደግሞ 55 ይበልጣል። ስለዚህ አሁን የዚህ ነን ፐርፌክት ስኩዌር ሩት ቀጥታ ውጤቱን ባላቀውም፣ ነገር ግን በሰባት እና በስምንት መካከል ሊሆን እንደሚችል መገመት እችላለሁ። ምንም ካልኩሌተር ሳያስፈልገኝ እና ዲቴል የሆነ ስሌት ውስጥ ሳልገባ ይሄንን በቀላሉ እንደዚህ አድርጌ ማወቅ እችላለሁ። ሌላ አንድ ተጨማሪ ምሳሌ እንመልከት። እዚሁ ላይ ለምሳሌ ምን እንበል? የመቶ 23 ስኩዌር ሩት እንበል። 123 ቁጥሩን ትንሽ ተለቅ ላስደርገው። አሁን ልክ እንደዚሁ የትኛውም ቁጥር እርስ በርሱ ቢባዛ 123 ሊሰጠኝ አይችልም። ስለዚህ ቅድም እንደማደርገው ወደ ታች ወርዳለሁኝ። 122 121 እያልኩኝ ይወርዳለሁ። 121 ፐርፌክት ስኩዌር ሩት ነው፣ ምክንያቱም 11 ሲባዛ በ11 121 ስለሚሰጠኝ። ስለዚህ ምን አደርጋለሁ? 11 እልና ያንሳል ከ123 ላለውኝ። ከዛ በተመሳሳይ ወደ ላይ ደግሞ ሄድና እንደዚሁ
124 125 126 ይያልኩኝ እሄዳለሁ እስከ ቀጣዩ ቁጥር ድረስ ሲሄድ የማገኘው 144 ነው perfect square root ሆኖ ያቱም 12 ሲባዛ በ12 144 ስለሆነ ስለዚህ እሱን እንደዚሁ 12 ብዬ ጽፋለሁ ከዛ ልክ ሌሎቹ ላይ እንዳደረግነው እናደርጋለን 11 ربي 2 እንላለን ያንሳል ከ123 ያቱም square root of 123 square ሲደረግ 123 ስለሚሆን ከዛ ደግሞ እንደዚሁ 12 square ይበልጣል ብለን እንደዚህ እንጽፋለን ከዛ 11 square ማለት 11 ሲባዛ በ11 ነው እሱም 121 ነው ከዛ ደግሞ ያንሳልንልና 123ን እንደዚሁ 123 ከዛ ደግሞ 12 12 ሲባዛ በ12 144 ነው ስለዚህ እሱ እንደዚህ 144 ብዬ ጽፋለሁ አሁን የስኩዌር ሩት ኦፍ 123 ወይም ደግሞ የ123 ስኩዌር ሩት በቀጥታ ይሄ ነው ብለን ባንልም ነገር ግን በሁለቱም ሙሉ ቁጥሮች ማለትም በ11 እና በ12 መካከል ያለ ቁጥር መሆኑን መገመት እንችላለን